አንዲ ቁጭ ብሎ ለማዋል ነው እምትኳኩዩ? ቀናተኛ ባል ቢኖርሽ ይነግርሽ ነበር። ባይሆን የመዋቢያ ቃውቼ ያለቁ ስለሆነ አስብበት። አያሳስብሽ፣ አንቺ ብቻ ምሪልኝ እንጂ። እኔ ምን ዛሬ ለምስራት ቀር ከዛን ወጣ ብለን ዘና እንላለን። እኔ እዚህ ቤት መቀመጥ በጣም እየደበረኝ። እንዴ ብንሰራ እኮ ነው እንደዚህ እንደልባችን ምን ሆኖ ነው? እና ዛሬ ብቻ ስራ ቀራልኩኝ እንጂ ዘላለም አለምህን ቀራልኩኝ? እንዴ አትቆጫ። እንዳልቆጭ ከፈለክ ቶሎ ብለህ ዘና ብታረጋግኝ ይሻላል። እንዴ እኔ እኮ ቁጣሽ ነው እንጂ አቁ ታማርኛሽ ወዴት ወዴት ነው? ቆይ ድርጅቱ ያንተ አይደለም? ለአንድ ቀን ብትቀርስ? እንደውም ከከተማ ወጣ ብሎ መዝናናት አምሮኛል። ሐሳቡ ባይከፋም ለዚህ ቁጣሽ ግን ባይሆን ሮማንቲክ የሆነ እራት ልጋብዝ። የራት ልብስ ሳይኖር ነው እራት የምትጋብዘኝ? ባለፈው የገዛሁልሽስ? እኔ እሱን አልወደድኩትም ነግሬ የለ እንዴ? በቃ ሌላ ይገዛላ እኮ። እንደዛ በላ። እንደውም ዛሬ ሾፒንግ ዳይ እንዲሆን ነው የምፈልገው። ስለዚህ አካውንቴ ፉል እንዲሆንልኝ እፈልጋለሁ። መሽጎል ላያውቅና ነው ሁሌም ሙሉ ነው። ለማንኛውም ከስራ ቶሎ እንድትወጣ ታዛዥ ቲጌ። ሌላ የሚሉኝ ነገር ከሌለ እንዴ ቢፈቅዱልኝ ንካው በቃ። ባይሆን ግን ቶሎ ቶሎ እንድትደውልልኝ። ባትሽ ስራ የምን ሆንና ነው ደግሞ ተጠንቅቃሽ ከርክር አታስቢኝ። እሺ ባይ ቻው። ኦ ሙሉ እንዴት ነሽ? አረፍ በይ። ስራ እንዴት ነው? ጥሩ ነው። ያው ስራ እንደዱ አይደለም። ብቻ ተይው። አንቺ እንዴት ነሽ? ደግሞ ጠፍተሻል። ኧረ እኔ ፈላጊ ስለሌለኝ እንጂ በሽ ነኝ። ፊትሽ ልክ አይደለም። ከግርማ ጋር ተጣልታችኋል እንዴ? ወንድሜ አሁንስ መሮኛል። ለዚህ ነፍስ ላላወቀ አንድ ፍሬ ልጅ ብዬ እንጂ ራሴን ሁሉ ባጠፋ ደስታዬ ነበር። ቆይ እሱ ምን አድርጉኝ ነው የሚለው? አላውቅ። ቀንና ሌሊት ጠጥቶ እየመጣ እኔን መደብደብ ማስጨነቅ ነው ስራው። አሁንም ያ መጠጡን አልተውም እያልሽኝ ነው? ቀኑን ሙሉ ተጥዶ ነው የሚውለው። የቤት አስቤዛ ስጠኝ ስለው ሊሰማኝ አልቻለም። እኔስ እሺ ቆይ ግን ይህን አንድ ፍሬ ህፃን ምን ላድርገው? ግራ የገባ ነገር እኮ ነው። አሁን ግን በቅቶኛል ወንድሜ። እኔ ከዚህ በኋላ ከእሱ ጋር መኖር ታክቶኛል። በቃ ፍቺ ብቻ ነው የምፈልገው። ተፋትሽ ምን ልትሆኚ ነው? በዛ ላይ ባለቤትሽ ቋሚ እንኳን ስራ የለውም። እና በችጋር መጠበሳችን ሳያንስ እንደ ከበሮ እየተደበደብሽ ኑሪ ነው የምትለኝ? እኔ እንደዛ ማለት አይደለም። አሁንም ቢሆን ከወንድሜ ጋር ተነጋግረን እሱን እንመክረዋለን። ስንቴ ነው የሚመከረው? ይልቃውን አመጣጤ ትንሽ ገንዘብ ካለ እንድትሰጠኝ ብዬ ነው። የምን ገንዘብ? የቤት ኪራዩን ገንዘብ እስከምታገኝ እታገስሻለሁ ብለውኛል። ግን ልጄ ምን ላብለው? ሰውዬሽ ጭራሽ ብር መስጠት አቁሟል እያልሽኝ ነው? አሁንማ ጭራሽ ሁለት ሶስት ቀን ውጭ እያደረ ነው የሚመጣው። ይልቅ እሱን ተው፣ እባክህ ገንዘብ ስጠኝ። ያለኝ ገንዘብ እንዳለ ሰብስቤ ግብር ከፍያለሁ። ምን ይሻለኛል? እና አንተም እንደ ወንድሜ ባዶ እጄ ልታባረኝ? ባዶ እጅሽንም አላባርሽም። እንኪ ለልጁ መኮሪን ምናምን ግዥለት። ኧረ ተው ወንድሜ፣ ጊዜውን እያወቅ ይቺ ምን ላድርጋት? እኔንም ተረጅኝ እንጂ የራሴ ህይወት እኮ አለኝ። እንኪ ቆጥበሽ ተጠቀሚ። እሺ አመሰግናለሁ። መልካም ስራ። ኦክሲጅን ልደት እየደርሰ እንደሆነ ታውቃለህ አይደል? እሱም ባለቀ የሚደርስብኝ ስለማቅ በደንብ ነው የማውቀው። ግን እንደ ባለፈው ትንሽ ዝግጅት እንዲሆን አልፈልግም። አሪፍ ተደርገው እንዲከበር ነው የምፈልገው። ከባለፈው የበለጠ ምን ነው ችግር አለ?
አረ ችግር የለውም። እንዳርሶቻችን ብቻ ፕሬላክ ብሊ እንዳትኝ። አስቅም እሺ? ግን ለየት ያለ እንዲሆን ፈልጋለሁ። አለ አይደለ? በቃ ለየት ያለ። አያሳስብሽ፣ አንቺ ደስ ካለሽ ለገንዘብ አታስቢ። እኮ እንደዛ በላ። አንተ እኮ ፍቅር ነህ። ይልቅ ለምን ካሁን ፕላን አናወጣ? ገና እኮ ሁለት ወር አለሽ። ሁለት ወር ማለት እኮ ቅርብ ጊዜ ናት። እንደውም ለቫራይቲ ለምን ዘንድሮ ግቢ ውስጥ ምናምን አናደርገው? ይቻላል። እንደውም ሆቴል ይሻለኛል። ዘንድሮ ግን ሰርፕራይዝ የለኝም። እሱማ እንዴት ይቀራል? ምን ሰርፕራይዝ ልታደርገኝ? ከነገርኩሽማ ምን ሰርፕራይዝ ሆነ? አንተ እኮ አታፍርም። ይሄን የመኪና ቁልፍ አስበህልኝ ይሆናል። እንደዛ ካደረግ ግን ልቤን ቃጥ ነው የምታረጋት። ለማንኛውም ጊዜው ሲደርስ ታያለሽ። አሁን ወይናችን ጠጣ። እሺ ቴንክ ዩ። ደህና ነሽ ቤቲ? ሰላም፣ እንዴት ነሽ? ምን ጓሮ ነበርኩ እኮ አትክልቶቹን ለማየት ሄጄ። አትክልቱ ብቻ እንዴት እንደደረቀ! ወይ አትክልተኛው መጥቶ ስራውን አይሰራ፣ ወይ ሌላ አትክልተኛ ካልቀየርኩ አይሆንም። እና እንዴት ነሽ እንዴ ሙሉ? ምን ሆነሽ ነው ሙሉ? እያለቀሽ እኮ ነው። የልጅ አባት ጥሎኝ ጠፋ። ምን ማለት ነው ጠፋ ማለት? ከመጣ ሳምንት አልፎታል። በፖሊስ ጣቢያና በጓደኞቹ ላስፈልገው ብሞክርም ላገኘው አልቻልኩም። እና ጠብቂዋ፣ ገና እኮ አንድ ሳምንት ነው። ምናልባት ሊመለስ ይችላል። አይመጣም። በዚያ ላይ በጣም ተጣልተን ስለነበር ድጋሚ አይኔ ማየት አይፈልግም። እና ቆይ ምን ማድረግ አሰብሽ? ገንዘብ ስለሌለኝ ቤቱን ለቅቄያለሁ። እንዴ ሙሉ ቤቱን መልቀቅ አልነበረብሽም። አከራዩን ትንሽ ጊዜ ጠብቁኝ ምናምን ብለሽ ትንሽ እንኳን መቆየት ነበረብሽ እዛ። በጣም ጠበቁኝ እኮ። ደግሞ በዛ ላይ ገንዘቡን ኬት ነው ማመጥ? ስራ እንዳልሰራ ህፃን ልጅ ይዤ ማን ይቀጥረኛል? እና የቴዲን ወንድም አላማከርሹ? ምናልባት እኮ እሱ ትልቅ ግቢ ስላላቸው አንድ ክፍል ቤት ሊሰጡሽ ይችላሉ። ሄጄ ነበር፣ ግን ሁሉም ክፍል ተከራይቷል ብላ ሚስቱ ከበር ስታባረኝ ነው ሻንጣይንና ልጄን ይዤ መጣሁት። አይ ጥሩ ነው። እና ልጁ አሁን የት ነው ያለው? ውስጥ ነው ያለው? ትንሽ ስለደከመው መኝታ ቤት አስተኝቼዋለሁ። መኝታ ቤት? መኝታ ቤት ደስ ይላል። አንዴ ስልክ ደውዬ ልምጣ። አንቺም እንደ ወንድሜ ሚስት አንድ ቀን ደግሞ አታሳድሪኝ ያውቃል። አምላኬ ሆይ እባክህ መጽናናቱን ስጠኝ። ሄሎ፣ ትሰማኛለህ? እህትህ ኮተቷን ሰብስባ መታለች። መታ የምታስተካክል ከሆነ አስተካክል፣ አለበለዚያ ግን እዚህ ቤት እኔን አታገኝኝም። እሺ ሳደቡ መምጣት አልነበረብሽም። ምን ይያልክ ነው ወንድም? ቤት ለመምጣት ፍቃድ መጠየቅ ነበረብኝ? ለነገሩ ገብቶኛል። አንተ የሚያስጨንቅህ የሚስተ ጉዳይ ነው። ቤቲ እንኳን እንድትነግራት አልፈልግም። እኔም እኮ እህትህ ነኝ። ቆይ አንተና ወንድም ይሄን ያህል ጭካኔ ኬት ነው ያመጣችሁት? ለዚያውም በአንድ እህታችሁ ላይ። በቃ ታልቅሽ። እሺ ገና እንደመጣሁ የእህትህን ልጅ ለማየት እንደ መጓጓት እኔ ላይ ለመጮህ ነበር የቸኮልኩ። ባቢ እንዴት ነው? ደህና ነው? ባለፈው እኮ እመጣለሁ ስራ በዛብኝና አልተመቸኝም ነበር። ቢሮ ስመጣ ግን ስራ እንደሌለ ነው ሁሌ የምትነግረኝ። ለማንኛውም አንዳንድ ነገሮች እስኪ ስተካከሉ ድረስ አንቺና ልጅ እዚህ ትቆያላችሁ። አሁን ቤት እንዲስ እንደማሳምናት ምንም ልታሳምነኝ እንዳትሞክር። እሷ መጥፎ ከሆነች አንቺ መጥፎ መሆን አለብሽ እንዴ? እሷ እህት ነች አይደለ? እኔ ደግሞ ሚስት ነኝ።
ይሄንን መዘንጋት የለብህ። ለተወሰነ ጊዜ እኮ ነው አቤት ካገኝላ ድረስ የተወሰነ ጊዜ ቀመጡን ይሄዳሉ። ስለዚህ ነው እስከዛ ሆቴል ቆያለሁ። አረ እንደዚህ ማድረጋት በይ። አይታየህ የህት ልጅ እኮ ካሁን ጨርቅ ሊያስጠለኝ። ያ ደሞ ትንሽዬ ልጅ ምን አርጎ ነው ጨርቅሽን የሚያስጠልሽ? ሂዳ ለምን ገብታ አታይ? ኮስሞቲክሶቹ እንዳለ ተጨመላልቀዋል እንዴ? እንዳለ ተበላሽቷል። እኔ ገንዘብ አውጥቻለሁ እንዴ ምገዛ? እንደዚህ ምን መፈጠር ነበረበት? እና ልጅ ያል እንዴ ያጠፋል እኮ ያጠፋል። ከኔ ጋር ከምትከራከር ያልኩህን ነገር ገደብ ታበጅለት ጥሩ ይመስለኛል። አለበለዚያ ግን እዚህ ቤት እኔን አታገኘኝም። እሺ እዚህ ማድረጋት በይ። ምንም የለም። ለነገሩ እንዴት ትሰማያለሽ? ካልፈለግሽ ባገኘው ምንም አዲስ ነገር ስለማይፈጠር መፈለጉ አስፈላጊ አይደለም። ቆይ ምን ማለት ነው? ባልሽ አይደል እንዴ? ተግባር ላይ ዜሮ ከሆነ ባል ሚስት መባባሉ ምን ይጠቅማል? እኔ የምልሽ ግን ማለት ባትቀየሚኝ አንድ ነገር አስቤ ነበር። ከምቀየምሽ ብታይ ይሻል። አይ እሱማ እኮ ለራስሽ በማሰብ ነው። ለምን ስራ ፈልገሽ አትገቢም? ማለቴ አጠቃለሽ ለምን ሰው ቤት አትገቢም? ከእና ልጄ ማን ይቀጥረኛል? እሱስ ልክ ብለሻል። ልጅ ይዞማ ከባድ ነው። ሊያውም ደግሞ ነፍስ ያላወቀ ልጅ። እኔ ሰሱ አደለ የከበደኝ። ግን እኮ ለእሱም ቢሆን መፍትሄ አለው። ምን አይነት መፍትሄ? ማለት እንደ ሀሳብ ነው። እኔ ምንም አስቤ አይደለም፣ ግን እንደ ሀሳብ ነው። ለምን ለአንዱ ማሳደግ ያሰጭ አንቺ አይደለም። ቆይ ይሄ ምን አይነት ሀሳብ ነው? እስቲ ንገርኝ። አንቺ ብትሆኚ ታደርጊዋለሽ? መልሽልኝ፣ ታደርጊዋለሽ? ምንድን ነው ሙሉሱ? አንቺ እስስት፣ እንዴት ሴት ሆነሽ ከሴት ማህፀን ወጥተሽ እንዴት ሴት ላይ እንደዚህ ትጨክኛለሽ? አነጋገርሽን አስተካክይ ሙሉ። ወንድሜ አንተ ምን እንዳለሽ ስላልሰማሃት ነው። ምንም ትበልሽ ምንም ብትልሽ ለአነጋገርሽ ስርዓት ይኑርሽ። ገባሽ? ገባሽ ወይ ነው የምልሽ። ገብቶኛል። መጣ። ቆይ አንቺ ለምንድን ነው የምትጠምጂኝ እንደዚህ ብላ ፈጠጠችብኝ። እኔ እኮ ምንም አላልኳትም። የምርሽን ነው? እና እኔ ዋሻለሁ? ቆይ እያዋሸሽኝ ነው እያልከኝ ነው? ይኸውልህ አንድ ነገር ልንገርህ፣ ከአሁን በኋላ እሷ እዚህ ቤት ካለች እኔ እዚህ ቤት አልቀመጥም። እሺ? ይህን ነው በቃ። ኧረ ተረጋጊ በቃ። አይዞሽ፣ ተረጋጊ በቃ። አይዞሽ፣ በቃ አይዞሽ። ሙሉ አንዴ ማውራት እንችላለን? የሰማሁ ነው ወንድሜ። አስቸኳይ ስለሆነ ስራውን አቁሚና አዋሪኝ። እሺ፣ ምን ልትነግረኝ ነው? የምታወራውን ነገር መገመት አይከብድም። እኔንና ልጄን ጎዳና አውጥተን ልጥለን ነው አይደል? እኔ እንደዚህ የሚል ቃል ወጣኝ ነው ወይንስ አንተም እንደሚስት ልጅሽን ለህፃና ማሳደጊያ ስጭ ልትለኝ ነው? ቤቲ እንደዛ ብላሻለች? ጎዳናም ወጥቼ ቢሆን ልጄን አሳድገዋለሁ እንጂ ለማንም ማሳልፍ ያልሰጥም። እሺ፣ እኔ እንኳን ያሰብኩት ለተወሰነ ጊዜ አነስ ያለ ቤት ልከራይልሽ እና እዛ እንድትኖሪ ነው። ከጊዜ በኋላስ? ሙሉ ለምን አይገባሽም? አንተም ቤተሰብ አለህ አይደል? ቆይ አንተ እስካሁን አስቀመጥካት አይደለ? ለምንድን ነው ያ ወንድም ድርሻውን የማይወጣው? ለሱ እህቱ አይደለች? ተከራይቼ እኮ ነው ላኑራት ያልኩሽ። ለሱም ቢሆን እኮ ገንዘብ ያስፈልገዋል፣ ገንዘብ። እኛም እኮ ህይወት አለን። በዛ ላይ እኔ ስንት ነገር ያስፈልገኛል። ደግሞ ያ ጦሰኛ ልጇም ገና ስንት ወጪ ያስወጣናል። ወንድም ጋም ደውዬ ገና ለገና ስለ እሱ ያወራኛል ብሎ ስልኩን አያነሳም። እውነቱን ነው፣ እውነቱን ነው። አየህ አይደለ? እህት ገና ከመምጣቷ ትዳራችን እንዴት እየበጠበጠች እንዳለች። የራሷን ትዳር አፍርሳ መጣች። አሁን ደግሞ የኛን ትዳር ልታፈርስ። ባሏንም ፈልግ ያጡት። እናንተ ምን ቤት ነህ? እሷ እዚህ ቤት ውስጥ ተዘብዝፋ ለምትውለው ወጣ ብላ ባሏን አትፈልግ? ምንድን እንዲህ እንድታያት ያደርገች? ባልየው፣ አንተ ማታውቀው ስንት ነገር አለ። አልገባኝም። እንዴት ይገባሃል? እኔ ሚስትህን ጠላት አድርገኸኝ እህትህን ግን ወዳጅ አድርገሃት እንዴት ይገባሃል? እኔ ማወራው ነገር እንዴት ይገባሃል?
ምን ለማለት ፈልገሽ ነው? የምትናገሪውን ቀጥታ ተናገሪ እንዴ? አንቺ እንደመሽገር ከተጣበቅሽበት ወንድሜ ላይ ካላላቀቅኩ እኔ ሙሉ አይደለሁም ትበለኝ? ምን? ሙሉ እነት እንደዛ ብላለች? ወንድምና እህት አላጣላም ብዬ ብዙ ነገር ደብቄላታለሁ እንጂ ከዛ የባሰ ስንት አጥንት የሚሰብር ንግግር እኮ ተናግራኛለች። የምርሽን ነው? ላንተ ነው ሁሉም ውሸት አምነኝ አይደለ? እኔን አታምነኝም። አይ አይደለ? ገና ከመምጣቷ ትዳራችን እንዴት እየተበጠበጠ እንዳለ ይሄንን ካለች እነት መስመሯን አልፋለች። ደሞ ሄደ ቤቲ እንደዚህ ያለችኝ እንዳትላት ወረኛ ነው የምታስብለኝ። አያሳስብሽ። የማረገውን እኔ ነኝ የማውቀው። በርገሪ ሬስተ እንደሆነና እንዳንጣላ ሰላም ታቀርቡ ካቻ በደንብ አስደረግበት። ሙሉ ሄደች ያለችም? የቴዳ ነው እኔ እንጃ። ሻንጣም የለም። ምናልባት ባሏ ተገኝቶ ሊሆን ይችላል። እርግጠኛ ነኝ ባለፈ ስነውራ ሰምታናለች መሰለኝ። በቃ እሷንም ተዋት የራሷን ህይወት ትኑርበት፣ እኛም ደግሞ የራሳችን ኑሮ እንኑርበት። ህፃን ይዛለች ብዬ እኮ ነው። በቃ ካልሆነ እዛው በውጪ እንረዳታለን። የማይሆን ነገር እያወራ የበርገር አምሮቴን ነው የጠፋ። እሺ በቃ ቢ አልበላም፣ አልፈልግም አልበላም። እንደውም ውጪ ወተን ራት እንድንበላ ነው የምፈልገው። አለብለዛ እንዳኮል ፊልተሪ ነው እንዴ ወደን? ለማንኛውም ልብሴን ልቀይር። ገበሬ ነሐሴ ላይ ዘሩን ይዘራል። የኔም ጸጸት ልክ እንደዚህ ነው። ከረፈደ ነቀው ሁሉም ነገር ካለፈ በኋላ ገባኝ። እህቴ እንደዚያ ሁኔታ ላይ ሆና እስከመለከታት ሁሉም ነገር ተከርኖብኝ ነበር። ልጄ ናምጣልኝ፣ ልጄ ናፍቆኛል። የኔ ባቢ እኮ ትልቅ ነው አለ። ልጄን ታመጣልኝ አለ? በእናት አምጣልኝ፣ ይበርደዋል እኮ። የኔን ልጅ አምጣልኝ። የኔ ባቢ ትልቅ ነው አለ። ትልቅ እኮ ነው የኔ ባቢ። ልጄን ስጠኝ፣ ልጄን አምጣልኝ። ማነህ አንተ? ልጄን ልትወስድብኝ ነው? በእናትህ ልጄን አትውሰድብኝ፣ በእናትህ ልጄን ተውልኝ። ባቢዬ እኮ ገና አንድ ፍሬ ልጅ ነው። ምን ሆንሽብኝ? በሕግ አምላክ ልጄን እንዳትገጭብኝ። ቀስ ቀስ ብለህ ነዳ፣ ቀስ ብለህ ነዳ። ባቢዬ እኮ ገና ሕፃን ነው። ልጄን እንዳትገጭብኝ። የኔ ልጅ ሲያድግ ምን መሆን እንደሚፈልግ ታውቃለህ? የኔ ልጅ ሲያድግ ወይ ግን ለምንድን ነው የኔ ልጅ የማያድገው? ሁሌ ቁመቱ አንድ እኮ ነው። ባቢ ግን ለምንድን ነው የማያድገው? የኔ ልጅ ለምንድን ነው የማያድገው? ልጄ ለምንድን ነው የማያድገው? ልቀቀኝ እባክህ፣ ልቀቀኝ። ቆይ አንተ ማነህ? ለምንድን ነው የምታለቅሰው? ባቢዬ እኮ ደህና ነው። የኔ ልጅ እኮ ደህና ነው። ደህና እኮ ነው የኔ ልጅ። ልቀቀኝ ልቀቀኝ። ዞር በል ዞር በል ከዚህ ጋር። እህቴ ከቤት ወጥታ ጎዳና መንገድ ዳር ስትለምን ልጇ መኪና ተገጭቶ ሲገደልባት አይምሮ እንደ ሳተች ስሰማ ላደረኩት ነገር መቼም ለራሴ ይቅርታ አላረኩም። ዳሩ በሚስቱ የሽንገላ ቃል ተታሉ የእናቱን ልጅ ልብ እንዳይጠገን አድርጎ ላበላሸ ምን ይቅርታ አለው? ቤተልሔም ምን እንደሰራሽ አየሽው አይደል?
ውጪ። እኔ እኮ እህት እንደዚህ ትሆናለች ብዬ እኮ አላሰብኩም ነበር። በጣም ይቅርታ። ከዚህ በኋላ አይንሽ እንዳለ ውጪ። አይና ምግብል ይቅርታ አድርግልኝ። እሺ ወዴት ሄዳለሁ? ይቅርታ ማድረግ በጊዜ ረፍቷ። ውጪ ውጪ ነው የምልሽ። ውጪ ልጅ ይህ ውጪ ስላሳለፍ ነግሬሻል። ዛሬ ትንሽ ናት ብለን የምንሰራው ስተት ነገ ትልቅ የህይወት ዋጋ ልታስከፍለን ትችላለች። በትክክል እኔም ላይ የሆነው ነገር ያ ነው።